የኪም ቤት ሰመራሽ የኪም ስሮ መንግስት ሀገር የሶስት ትውልዶች ምድር ይሏታል ሰሜን ኮሪያን ኪም ኢል ሱንግ ኪም ጆንግ ኢል እና ኪም ጆንግ ኡን መሪዎቿ ናቸው ካያት እስከ የልጅ ልጅ የተዘረጋ የስልጣን ውርስ አያት ፒዮንግያንግን በ1948 መሰረቱ ኪም ጆንግ ኢልም በ1994 ከአባታቸው ያገኙትን ስልጣን ይዘው የሰሜን ኮሪያን በራስ የመቆም ጁሼሪዩትን ማስቀጠል ዋነኛ የቤት ስራቸው አደረጉት የልጅ ልጅ ኪም ጆንግ ኡንም ቢሆኑ ጁሼን በኒውክሌር ጦር መሳሪያ ሰሜን ኮሪያን መጠበቅ በሚል አቋም የሙጥኝ እንዳሉ ዛሬ ደረሱ ከመስረቷ እስከ ዛሬ የወታደሮች ሀገር መሆኗን ያስመሰከሩ ናቸው ኪም ጆንግ ኡን በሚል ምዕራባውያን እንደ ትችት ሰነዝሩባቸዋል We had a good relationship with Hitler before he in fact Hitler ko Europan kemororu befit melkam gnyunet neberen tamelkat lemindinno Kim Jong Un ko Obama gar bewqto megananyet yalfelgew nuclearin selamatfat innawralen higayu qinna ansetim benanta lay tenkarra maqam metal gifit innadergbetalen selalutno lazim no kenya gar megananyet mayfelgew That's why he wouldn't meet with us Tadia capitalism marash politikanyuch betelay americoyan yeruitacho sigat ke China bashager bewotadre guzwachaw beuropa Russia beasia beindo pacific semin Korea bemekakkelenyaw misraq Iran honobachwal አፈንጋጮቹ ኃይሎች አንድም በወታደራዊ ተሰሰር አንድም ኢኮኖሚያቸውን የዋሽንግተንን ዓለም አቀፍ መርህ በመሳት ተገዳዳሪነታቸውን በተለያዩ መድረኮች እያሳዩአቸው ነው። ውጥረቱን የሚያባብሱት የሰሜን ኮሪያው ኪም ጆንግ ኡን ናቸው። ድንበራቸውን ዘግተዋል ፒዮንግያንግን ካለም ለይተዋታል። ምን እንደሚሰሩ አይታወቅም ኒውክሌርን በመታጠቅም ዓለም አቀፍን ቢተኝነታቸውን አሳይተዋል። የእንግሊዙ ዳውኒንግ ስትሪት ቁጥር 10 ቢሮ የአሜሪካ ዋይት ሃውስና የፈረንሳዩ ኤልዚ ቤተ መንግስት ሐሳብ ከሆነ በትበት ብሏል ፖጎንን no matter who's በአሜሪካ ማንንም ወደ ስልጣን ይምጣ የአሜሪካን ወነተኛ ባህሪና መሰረታዊ ፖሊሲያቸው ለኛ መቼውንም አይለወጥም እኛም ከአሜሪካ የሚቃረን የውጭ ፖሊሲ መመስረት አለብን እንዲሁም ከጸረ ኢምፔሪያሊስት ነጻ ኃይሎች ጋር ትስስራችንን ማሳደግ አለብን ካንጆየስሚዳ በርግጥ አንድ ለናቱ የሰራተኞች ፓርቲም የጠቅላይነት ግንዛቤውን ለማስፋት ህዝቡም ላይ ጫና ፈጥሮበታል የሚል ትንተናም ይሰጥበታል ዛቻና ጭብጨባ በኮሚኒዝም ዓለም የተለመደ ተደርጎ ቢወሰድም በአውሮፓና በሰሜን አሜሪካ ፖለቲካኞች የፒዮንግያንግን ወታደራዊ ጡንቻና መግለጫ በራሳቸው የፖለቲካ ስሪት መጠቅለል አዳጋች በመሆኑ ከማህበረሰባዊነት ባሻገር ጉዳዩን ይመለከቱታል ለዚህም ነው የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ጦራቸው ለግዙፍ ጦርነት እንዲዘጋጅ ማዘዛቸው ኪም ጥቃት ማስቀጠል ላይ እንጂ ነገሮችን ማለሳለስ ላይ እንዳልሆኑ አመላካች ነው የሚሉ መረጃዎች ከምዕራብ ዓለም የሚመጣባቸው በርግጥ ኪም ጆንግ ኡን አሜሪካውያን በሰው ልጅ ታሪክ የመጀመሪያውን የአቶሚክ ቦምብ የተጠቀሙ መሆናቸውን ዛሬ ከአሜሪካ በላይ የሚጠብቀኝስ ወዳጅስ ማን አለኝ ከመትለው ጎረቤታችን ጃፓን ከተሞች ሂሮሺማና ናጋሳኪ ቁስል እንዴት መማር ያቅተናል ባይ ናቸው በርግጥ ለጃፓን የተሰጠ አሽሙር መሆኑም ነው እናም እኛ ላይ ላይደግሙት አይችሉም ሁሌም ዝግጁ መሆኑን አትዘንጉ ይላሉ ለጦራቸው ኪም ሰሜን ኮሪያ ከጃፓንም ከአሜሪካም ከደቡብ ኮሪያም ስጋት አለብኝ በቢጫ ባህር ጠላቶቻችን ሰብረው ሊገቡ ይሻሉ የሚል ስጋት እንዳለባት ይነገራል ምንም እንኳን ከ1950 እስከ 53 በነበረው ጦርነት አጋሮቹ የነበሩት ሞስኮና ቤጂንግ ወሳኝ የፒዮንግያንግ ጎረቤት መሆናቸውን ኪም ጆንግ ኡን በኩራት ቢናገሩም ሰኞ የአሜሪካና የደቡብ ኮሪያ ወታደሮች የጀመሩት የጦር ልምምድ የተለመደ ቢሆንም ስጋት ፈጥሮባቸዋል ለኪም ጆንግ ኡን ወታደራዊ የጦር ልምምድ ሲያደርጉ ኪም ጆንግ ኡን በአብዛኛው በታቸው ኪሚዮ ጆንግ በኩል የሚሳኤል ማስወንጨፋሊያም ኮሪያን የሚተናኩስ ድርጊትን ያስፈጽማሉ ታናሻቸው ኪሚዮ ጆንግ የሰሜን ኮሪያ ፖለቲካ አድራጊ ፈጣሪ እንደሆኑ ይነገራል የዛሬው የጦር ልምምድም ጫናው የዋዛ ባለመሆኑ ሁለንተናዊ የጦር ዝግጅት ፒዮንግያንግ ያለ ማድረግ ሳይገደዱ እንዳልቀሩ ተነግሯል ሰሜን ኮሪያ ከፈረንጆቹ 2006 ከ2017 ባሉት ጊዜያት እንኳን 6 የኒውክሌር ሙከራ ማድረጓ በርግጥም የስጋት ምንጭ አድርጋታል 6ቱ ሙከራዎች በመድር ውስጥ ከፍተኛ ፍንዳ ታን የፈጠሩ ናቸው ፒዮንግያንግ 50 የሚጠጉ የኒውክሌር አረጫፎች በርካታ ክሩዝ አጉራ አቋራጭ ባሊስቲክ ሚሳኤሎች ከድምጽ ፍጥነት በ6 ጥፍ የሚምዘገዘጉ ሃይፐርሶኒክ ሚሳኤሎችም እንዳሏት ይነገራል ዋሶንግ 12 13 17 እና 18 መሰል እስከ 15000 ኪሎ ሜትሮች ተምዘግዛጊ ሚሳኤሎችም እንዳሏት ይነገራል በተለይም ዋሶንግ 18 ሁሉንም የአሜሪካ ግዛቶች ኢላማ ውስጥ የሚያስገባ በመሆኑ ለዋሽንግተን ፖለቲከኞች ከመርጫ ቅስቀሳ ባሻገር በኮንግረስ ውስጥ ሁልጊዜም የቤት ስራቸው እንደሆነ ይታወቃል When I met with Barack ከባራክ ኦባማ ጋር ተገናኝተን በዋይት ሃውስ ለ15 ደቂቃ እንወራለን የተባለው አንድ ሳድረስ ሲሻገር ያወራ ነው ትልቁ ችግራችን ሰሜን ኮሪያ እንደሆነች ነው እሳቸው ፍንጭ እንደሰጡኝ ከሰሜን ኮሪያ ጋር ጦርነት ውስጥ እንደምንገባ ነው ምን እንደሚሆን ገምቱ የኒውክሌር ጦርነት ነው Guess what
It would be a nuclear war. የአሜሪካን ጓም ደሴትና ኒውዮርክን ሊያጠቃ የሚችል ሚሳኤል ማላስ ሰሜን ኮሪያ በተለይም ጓም ደሴት የአሜሪካ ስልታዊ የጦር ሰፈሮችን ያዘች መሆኗ ስትራቴጂካዊነቷ ለዋሽንግተኖች ይዋዝ አይደለም። ታዲያ ሆዋሶንግ 18 በጠጣር ነዳጅ የሚወነጨፍ አህጉር ተሻግሮ የሚመታ ICBM ከመሆኑን ባሻገር 74 ደቂቃ ባየር ላይ ቆይቶ ወታደራዊ ተልኮን ይወጣል። ይህ ለፒዮንግያንግ ግዙፍ የሚሳኤል ውጤትና ኩራት ሆኗል። ከፈሳሽ ነዳጅ ሚሳኤሎች በፈጠነ ጥቃት ሚሰነዝራል። ወታደራዊ ውጥረቱ በኢንዶ ፓስፊክ ቀጠና ከመቼውም ጊዜ በላይ በተባባሰበት ሰዓት ለጦር ተዘጋጁ ማስጠንቀቂያ ኪም መስጠታቸው ውጥረቱን እንደሚያከፋው ይነገራል። ሹዎች የሚቆጠሩ ወታደሮችን ያሳተፈ የጦር ልምምድ በደቡብ ኮሪያና በአሜሪካ መደረጉን ተከትሎ ነው ኪም እንዲህ አይነቱን ጠንካራ ትዕዛዝ የሰጡት። ኪም ጆንጉን በምዕራባዊ የሀገሪቱ ክፍል ያለውን የሀገራቸውን የጦር ሰፈር ሲጎበኙ የዋሽንግተንና የሴኡል ኃይሎች አመታዊ የነጻነት ጋሻ ፍሪደም ሺልድ መጠነ ሰፊ ወታደራዊ ልምምድ ውስጥ እንደነበሩም ተነግሯል። ወታደራዊ ልምምዱ 48 የመስክ ልምምድን ጨምሮ ሚሳኤልን የማክሸፍ፣ የቦምብ ጥቃት፣ የአየር ድብደባ፣ ቀጥታ ተኩስን የሚያጠቃልል ሲሆን የዛሬ አመት ከነበረ ሁለት ጥፍ አብላጫለው። በጥቅሉ ለጦርነት ተዘጋጁ ብለዋል ኪም ጆንጉን። የፕሬዝዳንቱ ምነትም የአሜሪካና የደቡብ ኮሪያ ጦር ልምምድ ፒዮንግያንግን መውረር ነው። የአሜሪካ አዳዲስ የጦር መሳሪያ መሞከሪያ መሆን ስለማይገባን ሁለንተናዊ ዝግጅት ውስጥ መግባት ብሔራዊ ግዴታችን ነው ይላሉ ኪም ጆንጉን። አላማ የለሽ የግዴለሽ የጦር ልምምድን ጠላቶቻችን ማቆም አለባቸው ባይናቸው ሰሜን ኮሪያውያን። ስማቸው ያልታወቀ የፒዮንግያንግ የጦር ኃላፊ ሴኡልና ዋሽንግተን ለተሳሳተው ምርጫቸው ዋጋቸውን ያገኙታልም ብለዋል። የሩሲያ ጦር የዩክሬን ጉዳይ ወደ ሙሉ ጦርነት አውሮፓ ውስጥ ሊገባ ይችላል ማለቱ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በጉዳያችን ጣልቃ መግባት አይቻልም በሚል የአሜሪካን አምባሳደር ማስጠንቀቃቸው የቻይናዎቻቸው ዋንጊ ቻይና የዓለም ሀያልነትን በሰላምና በጸጥታ ዘርፍ ትቆጣጠረዋለች ማለታቸው የነገሮችን መወሳሰብ ያመላክታል።